ወጣቶች ዓለም የወረታ ደብረ ብስራት ቅዱስ ገብርኤል የሰበካ ጉባኤ ጽፈት ቤት ለገንዘብ ብሎ መንፈሳዊ ትምህርት ሳይሆን ዓለማዊ ትምህርት ማስተማርን መርጧል የሚል ከባድ ትችት ቀርቦበታል። ጤና ይስጥልኝ የተከበራችሁ የወጣቶች ዓለም ዝግጅት ተከታታዮች። የዛሬው ዝግጅት ወደ አማራ ክልል ደቡብ ጎንደር ወረታ ከተማ ይወስደናል። በዚች ከተማ የሚገኘው የወረታ ደብረ ብስራት ቅዱስ ገብርኤል ግቢ ውስጥ ካሁን በፊት የቅኔ ጉባኤ ቤት እንደነበረና መምህራን፣ ጳጳሳት፣ ዲያቆናትና ቀሳውስት ስቲሚውጡበት ጉባኤ ቤት እንደነበር የነገሩን መምህር ተመስገን ዘገየ ይባላሉ። ትልቅ የቅኔ ጉባኤ ቤት ነው ዩኒቨርሲቲ ማለት ነው። እንደ ጎንደር እንደ ባህር ዳር እንደ አዲስ አበባ ዩኒቨርሲቲ ያለ መምህሩ ከ39 ዓመት በላይ በቅኔ መምህርነት በባይራሳን የሚያስተምር በጣም በሳል ትልቅ አባት ያሉት ጉባኤ ቤት ነበርና ይሄን ጉባኤ ቤት የአጥቢያው ሰበካ ጉባኤ ለአጸደ ሕፃናት ማስፋት ያለና አብነቱን ያላብነት አስቀርቶ የሊቃውንቱ ምንጭ እንዲደርቅ በተነው ከ40 በላይ ተማሪ ተበትነዋል። የተወሰኑ ተማሪዎችም እዚያው አካባቢ በንደር ለመንደርና በዚያው ቤተክርስቲያኑ ቅጥር ግቢ አካባቢ ተጠምነው ነው ያሉት። ሰበካ ጉባኤው አልገባውም ወደ ዘመናዊ ይሄ አጸደ ሕፃናት ወይም ማስቆላት ምርት የምንለው ለማስፋፋት ሲል ጉባኤ ቤቱን አፈረሰው። ምንጩ ይሄ ነው ትልቁ ጉዳይ። እርሱ እዛ ያስተምሩ ነበር? እኔ እዚያ ተማሪ ነበርኩኝ። እንደገና ደግሞ በመንግስት ስራ እዚያ ቆይቻለሁ። ወደ 8 ዓመት ቆይቻለሁ። አሁንም የማግዘው ጉባኤ ቤቱን የማግዘው እኔ አንዱ ነኝ። ተማሪ አሁን አዲስ አበባ ነው ያለሁት። መሪጌታ በጸሐ የ26 ዓመት ወጣትና ጉባኤ ቤቱ ከመፍረሱ በፊት በዚህ ቦታ ይማር የነበረ ነው። ለ8 ዓመታት በቋሚነት በዚህ ግቢ የቅኔ ተማሪ ሆኖ እየተማረ የቆየ ሲሆን በቦታው ተፈጽሟል የሚለውን እንዲህ ሲል ገልጾልናል። ከታሰበ ቆይቶበታል ነገርየው። አሁን በዚህ አመት ባለፈው በ2014 ነው ሚያዝያ አካባቢ ይፍረስ የሚባል ነገር ሲያነሷል። ለምን ይፈርሳል ብለን አገረ ስብከት እና መልከት ብለን ተማሪውን ወክልና ይዘን እና አንድ ልጅ ዮሴፍ የሚባል ልጅ አለ ከሱ ጋር ሄደን አመለከትንን። አገጀ ይዘን መጣን። እንደፈርስ የሚል ማገጃ ሰጡን ይዘን መጣን። ከዚያ በኋላ ከፈጠናቸው በኋላ ያንን ማገጃን ተግባራዊ ሳያደርጉ አይ እነሱ የላኩትን ማገጃ እኛ እንቀበለውም ብለው በመወታቸው የተወሰነ 2 ወር ነው 3 ወር ቆይተው እንደገና ነሐሴ ላይ እንዲፈርስ ተወሰነ። ነሐሴ ደግሞ ለምን ይፈርሳል ብለን ደግሞ ዳጋሚ ሄደን አመለከትን። አገረ ስብከት ማለት ነው። የእነሱ መሪ ደውለው ነገሯቸው አይ እኛ እንቀበላችን በቃ እኛ ለሌላ ስራ ለልማት ፈልገናል ቦታውን 36 ተማሪ ነው የሚበቃን ከዚያ በላይ ተማሪ አስፈልገንም ገብሩ ጠባብ ነው አጸደ ሕፃናት ነው የሚያስፈልገን ብለው እንዲፈርስ ተወሰኑ። ፈረሰ። እኔም በየንታ ስር ሁኔ እያስተማርኩም እየተማርኩም ህይወታችን ማለት ነው ባለቀ እኛ እየረዳዋቸው ነው የምኖረው። አሁን 36 ተማሪ ይበቃናል ብለው አስቀመጡ። ሌላው ተማሪ ከ40 በላይ ነው እንደ ወደ 50 ሚሊዮን ተማሪ የለም ከጉባኤ ወጣል የለም። አሁን መሪጌታ በጸሐ ሰበካ ጉባኤው ለምን ወቀሳችሁኝ በሚል ፖሊስ ጣቢያ እንድንቀርብም አስደርጎናል፣ ወደ ቤተክርስቲያኑም እንዳንደርስና እንዳንጸልይ ተደርገናልም ይላል። ሊቀ ስዩማን ቀሲስ ምህረት ሞላ የደቡብ ጎንደር ሀገረ ስብከት ስራ አስኪያጅ ናቸው። ጉባኤ ቤቱ እንዳይፈርስ በደብዳቤ በቃልም አሳውቀን የነበረ ቢሆንም እንዲፈርስ ተደርጓል ይላሉ። ያንን ደብዳቤ ጽፈን ወረዳ ቤተ ክህነቱን ሳያስተካክለው ሳያየው ፈርሶ ሰማን። ሰበካ ጉባኤውንም ወረዳ ቤተ ክህነቱንም ፈርሰን በጋራ ብፁዕ አባታችን ባሉበት መመሪያ ሰጥተን ያው ሲሄድ ያጭመዋለ ወረዳ ቤተ ክህነቱም እንደገና ሌላ ወንጀል አድማ በመፍጠር ትንሽ ችግር ፈጠረ። እሱን አሁን አግደናል። ሰበካ ጉባኤው ላይ ደግሞ እንግዲህ ቀስ በቀስ ያለውን ነገር ለማስተካከል ጉባኤ ቤቱን ወደ በነበረው መልኩ ለመመለስ እየደከምን ያለን። ምን ያህል ተስፋ አለ? ያው እንግዲህ ዞሮ ዞሮ የአመራር ችግር አይደል? አመራሩን በማስተካከል ነገሮቹ ሁሉ በማስተካከል ጉባኤ ቤቱን የበለጠ ወደፊት ተግተን ነቅተን እንሰራለን። መምህሩንም መብታቸውን እንጠብቃለን። ስለዚህ እርምጃዎች ተወስደዋል ነው እያሉኝ ያሉት? የወረዳ ቤተ ክህነቱን አግደናል። አሁን ኃላፊ እሳቸው ነበሩ ማለት ነው ይህንን እንዲፈርስ ትእዛዙን የሰጡት? ማስፈጸም የሚችል የሀገረ ስብከቱን ደብዳቤ ተቀብሎ ማስፈጸም የሚችል እሱ ነበር። መልካ ብስራት ጸጋ አዲስ የወረታ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ናቸው። ታሪካዊ እንደሆነ የተገለጸውን ቦታ ማፍረስ ለምን እንዳስፈለገ ጠይቄያቸዋለሁ። እሳቸው ግን አንድም የፈረሰ ጎጆ የለም ይላሉ። ፈረሰ አይባልም እህትዬ፣ ቦታ ነው ቀይረን የተሻለ ቦታ ነው የሰጠናቸው። ያ መንገድ የእናቶች በር መግቢያ ስለነበረ ትልቅ መንገድ ሊሰራ ነው። በዛ ዞራ የቦታ ቅያር አድርገን ነው 12 ሰርቪስ ቆርቆሮ ቤት 11 ጎጆ ሰርተን ያን አስረክበን ነው ያን ቦታ ያስፈቅጥናቸው እንጂ ፈረሰ አይባልም እትዬ። እኔ ባለኝ መረጃ መሰረት ተማሪዎቹ እንደተበታተኑ እና እዛ በአሁኑ ሰዓት 30 የሚሆኑ ተማሪዎች ብቻ እንደቀሩ ነበር።
የተሳሳተ መረጃ አንድ ተማሪ ማልተበተነም መምህሩ ራሳቸው ወታለ የማህበር የታልተነካም ጎጆና ሳር ጎጆ ሰርተን ያልኩሽን ጀሰርተን ለውጥ የቦታ ለውጥ ሊሆን እንጂ አንድ ጎጆ አልፈረሰም። የቤተክርስቲያኑ አስተዳዳሪ ምንም ጎጆ አልፈረሰም ይበሉ እንጂ የቤተክርስቲያኑ የቅኔ ጉባኤ ቤትን መሰረተ ድንጋይ የሚያሳይና ከጎኑ የወዳደቁ እንጨቶችና የሳር ቤት ክዳኖችን የሚያሳዩ ምስልና ቪዲዮዎች ከቅሬታ አቅራቢዎቹ አንዱ ከሆኑት ደርሰውናል። ሌላው የጉባኤ ቤቱን አላስፈረሱም በሚል የአብነት መምህሩ የወር ደሞዝ በሰበካ ጉባኤው አማካኝነት እንዲቆረጥባቸው ተደርጓል የሚለው ወቀሳ ነው። የቤተክርስቲያኑ አስተዳዳሪ መልካ ብስራት ጸጋ ግን የመምህሩ ደሞዝ የተቆረጠው የጉባኤ ቤቱን ስላላስፈረሱ አይደለም ይላሉ። ጉባኤ ቤቱ ተማሪና ተማሪ ተጣልቶ ጥርስ እስከ መጉደል አካል ጎድሏል። እነኚህ ተማሪዎች አካል ያጎደሉትን ያስወጡ። አንድ ሰው ቀሬረ መማር 2 አመት ግፋቢል 2 አመት ከ5 ወር መቀመጥ ያለበት እነኚህ ግን 8 አመት ሙሉ ተቀምጠው ችግር እየፈጠሩ ናቸው። ያስወጡ ስንላቸው አላስወጣም አሉ። ደንብ አለን የዩኒቨርሲቲያን የራሱ የሰበካ ጉባኤ መተዳደሪያ ደንብ አለ። ካህናት መምህራን ሁሉ የሚቀጡበት 7 መምህራን አለን በነገራችን ላይ። እነኛ ሁሉ እንደማንኛውም በመተዳደሪያ ደንቡ መሰረት ይህን ስላላስተገበሩ ተቀጥተዋል እንጂ ካላስ አላስፈረሱም አላሉም ተብሎ አይደለም። ሌላው ደግሞ ሀገረ ስብከቱ እንዳይፈርስ እገዳ ልኮ ነበርና ለምን የሀገረ ስብከቱ ትእዛዝ አልተከበረም? ሀገረ ስብከቱ ለኛ እንዲምን ነገር አላከም። በነገራችን ላይ ቤትም አፈር አልፈረሰም እያልኩሽ ነው። እንደሌለው ፈረሰ የሚለውን አማርኛም ተውና የቦታ ለውጥ ሆነ ወይም እድሳት ነው ስለዚህ ደስ ይለኛል። ቤት ይሄ ቤት አልፈረሰም። መምህሩ እንዳሉ ናቸው። ተማሪ እንዳለ ነው። ችግር ያለበት ተማሪ አሁንም ቢሆን አለፈውም አሁንም ወደፊትም አናስቀምጥም እናባራለን። ግን ጉባኤ ቤት አናፈርስም። እንዲሁም ሰበካ ጉባኤው የተሻለ ቆርቆሮ ሰርቪስ ሰርቶ የሚያስቀምጣቸው ተማሪዎችን ሰበካ ጉባኤውና ሀገር ስብከትን ለማጥላላት የግል ቂም ያላቸው ሰዎች ናቸው። ለአጸደ ሕፃናት ትምህርት ቤት ብለው የአብነት ትምህርት ቤቱን እንዲያግዞ በተኑ እያሉ የተሳሳተና ውሸት የሆነ ሚዲያ እየለቀቁ ያሉ እንጂ እኛ ለኬጅ ብለን ሳይሆን ሀኬጅ ይልቅ ቅድም እንዳልኩሽ እኛ የምንቆረቆር ሰበካ ጉባኤው ለአብነት ትምህርት ቤት ነው ቅድሚያ የምንሰጡ። እንግዲህ ትችት የሚያቀርቡት አንድ ሰው ብቻ አይደሉም፣ የተለያዩ ሰዎች ናቸው። ከነሱ ውስጥ ለምሳሌ እዛው ይማር የነበረ የቅኔ ተማሪ የሚገኝበት አለና እንደውም ጭራሽ ወደ ቤተ ክርስቲያኑ መተን እንዳንጸልዩላ እየተደረግን ነው የሚል ነው። እና ለምን እንደሱ ሊደረግ ቻለ? ተባረር ሳይሆን ይንታንም ሊያስቀጣቸው የቻለ ይሄ ነው። እኛው 8 አመት ነው። ይሄ ልጅ ደግሞ ዘመናዊ ትምህርት ይማራል። ራሱ መማር ያለብን የትምህርትና የቅኔ ትምህርት ብቻ ነው። አረ ዘመናዊ ይማራለሁ ካልክ ደግሞ ስነ ምግባሩን አስተካክለ ተማር ብንለው ቢመከር 3-4 ቢመከር እምቢ አለ። ስለዚህ ያስወጡ ያስቀጣቸው የቻለም ይህ ተማሪ ነው። እና ይህኛ አሁን የአንድ የአብነት ትምህርት ቤት 2 አመት ከ5 ወር እንደ ግፋ ቢል እንኳን መቀመጥ ያለበት 2 አመት ነው። ያለያ ግን እንደ ግፋ ፈረሰዛ እንኳን 2 አመት ከ6 ወር ይቀመጣል። ይህን አድርጎ መውጣት ነው ያለበት። ሌለው ያጨረብር ሊቀማ ሊነግድ ሌላ ቤተክርስቲያን ሌላ ንግድ ሊያካሂድ አይቀመጥም። ይህን ማድረግ የለብን እንድናባረር ነው የልሽ። መምህር አየነው ደግሞ ጉዳዩን እንዲያጣሩ ሀገረ ስብከቱ ወክሏቸው ከደብረ ታቦር ወደ ወረታ በመሄድ በአካል ጉባኤ ቤቱን ያዩ የሀገረ ስብከቱ ሰራተኛ ናቸው። በቦታው የታዘቡትንና ከሰበካ ጉባኤው ጋር ስለተደረሰው ስምምነት ተከታዩን ብለውናል። ከመፍረሱ በፊት አንድ ቀን ቀድሞ ደቀ መዛሙርቱ መጥተው ነበር ይባላል። እኛ ቢሮ እኛ አልነበርኩም። በኋላ ከነሐሴ 25-26 አፈረሱ። ትንሽ ተማሪዎችም የሆነ አለመግባባት ሲፈጠር መምህሩም ለምን ነው እንዲህ የምታደርጉ ብለው ተማሪዎች ሲፈቱ ጉዳዩን በዚያ ቆሙት ቆዩና መስከረም 4 ቀን ቀሪዎችን ጎጆ አፍርሰው ተማሪዎቹን ወደዚኛውን እነሱ በቤተልሔም በኩል አሁን አዲስ በሰሩላቸው የተወሰኑ ጎጆዎችና 1-6 ቤት ጎርሞች ወደዚያ መልሰው ሰውየው እያስተማሩ ባሉበት ጊዜ ነው እንግዲህ የሄድኩት። ሰበካ ጉባኤ ሰራው ብሏል። 1-6 ዶርም የቆርቆሮ ዶርሞችን 1-9 ሳር ቤቶችን ሰርቶ ነው እንግዲህ ተማሪዎችና በማፍረስ ደረጃ በግጭት ሲፈጠር ከዚያ በኋላ መምህሩ አይ እንግዲህ በኋላ እናንተ ተማሪም አልፈልግም ረሱ ይጠውም አልፈልግም በሚሉበት ምክንያት አብዛኞች ተማሪ ኦልሬዲ ተበትነዋል። ስለዚህ ባችሁ አሁን ባለው ሁኔታ ምንድነው እኛም እያየን ያለ ነው ያለውን እንግዲህ ስለፈረሰ ሰበካ ጉባኤውን ጠርተን እኛ ተወያይተን አሁን እንደገና ቤታቸውን የማስፋት መምህሩን መብት መጠበቅ ሌሎቹም የሚጠይቋቸውን የተማሪዎች የደቀ መዛሙርቱን መብት መጠበቅ ተማሪ የተወሰነ ተማሪ ነው እንጂ ብዙ ተማሪ መግባት የለበትም የሚለው ሰበካ ጉባኤ ሀሳቦች ሁሉ ነበሩት። እሱ ሁሉ በውሳኔ ወስነን
ተማሪ ገብቶ እንዲማር የመምሩ ሞራል እንዲጠብቅ 36 ተንደቀ መዛሙርት አሉ። ግን በቂ ነው አንልም፣ ተነጋግረናል። ተማሪ አስተዳደሩን በተመለከተ ማስተካከል መታወቂያ እናስፈልጋቸው ከሆነ መታወቂያ በማሰራት የሰበካ ጉባኤ ክትትል አድርጎ የመማር ፍላጎት ያለው ደቀ መዛሙርት መጥተው መማር እንዳለባቸው እንዲማሩ ሰበካ ጉባኤ ማመቻቸት እንዳለበት ነው መግባባት ላይ የደረሰው። አርማጮች እንደተከታተላችሁት ቅሬታ አቅራቢዎች የወረታ ደብረ ብስራት ቅዱስ ገብርኤል ግቢ ውስጥ የነበረ የቅኔ ጉባኤ ቤት በመፍረሱ በርካታ የቅኔ ተማሪዎች ተባረዋል ሲሉ ይወቅሳሉ። ወቀሳ ያቀረበበት ወገን ደግሞ ፈረሰ ሳይሆን የሚባለው የተሻሻለ ቦታ ላይ መማሪያ ቦታ ሰጥተናቸዋል ነው፣ ይሁንና የተማሪው ቁጥር እንዲቀንስ አድርገናል ይላል። የዛሬው የወጣቶች ዓለም ዝግጅት የስካሁኑ ነበር። ለደታ